እግዚአብሔር ቃል ላካፍላችሁ የፈለግኩት ከሁለተኛ ዮሐንስ ነው። የሁለተኛ ዮሐንስ ሙሉውን ነው የምናነበው። መጽሐፍ ቅዱስ ያላችሁ መጽሐፍ ቅዱሳችሁን አውጡና ሁለተኛ ዮሐንስ ላይ እኑና አብረን እናነባዋለን። ሁለተኛ ዮሐንስ ሙሉ እናነባለን። አጭር ስለሆነ ምንም አያስቸግራችሁም። ሽማግሌው በእውነት ለመወዳት እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ለሚወዷት ለተመረጠችው እመቤት እና ለልጆቿ በውስጣችን ከሚኖርና ከእኛ ጋር ለዘላለም ከሚሆን እውነት የተነሳ ከእግዚአብሔር አብና የአብ ልጅ ከሆነው ከኢየሱስ ክርስቶስ ጸጋ ምሕረትና ሰላም በእውነትና በፍቅር ከእኛ ጋር ይሆናል። ከልጆችሽ አንዳንዶቹ ከአብ በተሰጠን ትእዛዝ መሰረት በእውነት ጸንተው እየሄዱ በማግኘቴ እጅግ ደስ ብሎኛል። አሁንም እመቤት ሆይ ከመጀመሪያው የነበረችውን እንጂ አዲስ ትእዛዝ አልጽፍልሽም። ይኸውም እርስ በርሳችን እንዋደድ ዘንድ ነው። ይህም ፍቅር በትእዛዙ መሰረት እንድንመላለስ ዘንድ ነው። ትእዛዙም ከመጀመሪያ እንደሰማችሁት በፍቅር እንድትኖሩ ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ብዙ አሳሾች ወደ ዓለም ወጥተዋል። እንዲህ ያለ ማንኛውም ሰው አታላይና የክርስቶስ ተቃዋሚ ነው። እናንተም የደከማችሁበትን ዋጋ እንዳታጡ፣ ነገር ግን ሙሉ ሽልማት እንድትቀበሉ ለራሳችሁ ተጠንቀቁ። በክርስቶስ ትምህርት የማይኖርና ከትምህርቱ የሚወጣ ሁሉ አምላክ የለውም። በክርስቶስ ትምህርት የሚኖር ግን አብም ወልድም አለው። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። የሚቀበለው ሰው የክፉ ሥራው ተባባሪ ይሆናልና። የምጽፍላችሁ ብዙ ነገር ነበረኝ። ይሁን እንጂ በወረቀትና በቀለም እንዲሆን አልፈልግም። ዳሩ ግን ደስታችሁን ፍጹም ይሆን ዘንድ ወደ እናንተ መጥቼ ፊት ለፊት ላጋራችሁ ተስፋ አደርጋለሁ። የተመረጠችው የእህትሽ ልጆች ሰላምታ ያቀርቡልሻል። አብረን ጸልይ። እግዚአብሔር አምላካችንና አባታችን ሆይ ከማለዳ ጀምሮ በተለያየ መንገድ አንተ ስታስተምረን ስትባርከን አንተንም ደግሞ ስንባርክ ስናመልክ ለአንተም ደግሞ ክብር ስንሰጥ ነበርና ይህንን እድል ስለሰጠህን እናመሰግንሃለን። እግዚአብሔር አምላካችንና አባታችን ሆይ በፊታችን ደግሞ በአሁኑ ሰዓት ደግሞ ከአንተ ቃል ደግሞ በምንካፈልበት ጊዜ ሁላችንም መንፈስ ቅዱስ እንዲያስተምረን እኔንም በግልጽ መናገር እንድችል እንዲረዳኝ ወገኖችም ደግሞ እንዲያስተውሉ አእምሯቸውን፣ ጆሯቸውን፣ ልቦናቸውን ሁሉ እንድትከፍት ሁላችንንም ደግሞ እንድታስተምረን እለምንሃለሁ። ክፉ በሆነው በዚህ ዓለም ውስጥ አንተን ለማግኘት፣ አንተን ለማምለክ፣ አንተን ለማወቅ ተሰብስበናልና ስለሰጠህን እድል ክብርና ምስጋና ለአንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ማስኩ ነው መሰለኝ አሜን ስትሉ አልሰማሁም። እና ማስኩ ሁለት ጥቅም እንዳለው ነው ሶስት ጥቅም እንዳለው አይቻለሁ። አንደኛው ያው ቫይረሱን ለመከላከል ይረዳል፣ ሁለተኛው ፊት ያሞቃል፣ ሶስተኛው የማልችላቸው መዝሙር እኔ በተለይ እያጉለመለምኩ ለመዘመር አስችሎኛል። እና ይህንን መዝሙር ለመልመድ ይህንን እድል ብትጠቀሙበት ጥሩ ነው። እንግዲህ የሁለተኛ ዮሐንስን በምታነቡበት ጊዜ መልእክቱ የሚያስቸግር አይደለም ለመረዳት፣ ግን አንዳንድ ዳራውን ልናገር። ከዛ በፊት ግን እንደው አንድ ሁለት ጥያቄ ወይም ሶስት ጥያቄ ልጠይቃችሁ። የመጀመሪያው ጥያቄ ሐዋርያው ዮሐንስ በመካከላችን ዛሬ ቢኖር ስለምን ይሰብክ ይመስላችኋል?
ምንም እንትን የለው ራይት እና ኤክስ የለው ስለዚህ ምንም ችግር የለውም ሁላችሁም መቶ ልታገኙት ይችላልላችሁ እንት ያቄ በመትመልሱ እሺ ግርማ እሺ ሰምታችሁታል እሺ ሌላ ሰው እሺ አበበ ብሎ ይጠይቅን ነበር እሺ ሌላ ሰው ይበቃል እሺ አይፋ እርስ በርሳችሁ ትፋቀራላችሁ ሆይ ብሎ እሺ ንጉሱ የሚመካ እግዚአብሔር ይመካ ሌላ ሰው ተጠንቀቁ እሺ ሌላ እሺ በታሪክ ውስጥ ታሪኩ ምን ያክል እርግጠኛ መሆኑን ባላቅም ግን አንዳንድ የስነ መለኮት አዋቂዎች በታሪክ ውስጥ ዮሐንስ በስተርጅናው በእድሜው በጣም በገፋበት ጊዜ በእንደዚህ አይነት በራሳቸው ጉባኤ ተሰብስበው ዮሐንስን የምታካፍለን አለ ወይ ሲባል አዎ ይልና ደግፈውት ወደፊት ያመጡትና አስቀምጡትና ተናግረው የሚወርደው ልጆች ሆይ እርስ በርሳችሁ ተዋደዱ ብሎ ነበር ይላሉ እና በሚቀጥለውም ሳምንት እንደዚሁ ሲመጣ የምታካፍለን አለ ሲባል አዎ ይልና አሁንም ይዘውት ይሁንና ይህንኑ ነው የሚደግመው እና በእድሜ ብዛት የጃጀ መሰላቸውና እንዴት ነው ይህንን ባለፈውም ጊዜ ነግረህናል እና ሁሉ ጊዜ ተደጋግመህ የምትነግረን ይሄ ነው አሉት ይባላል እና አዎ አቃለው ነገር ግን እርስ በርሳችሁ ተዋደዱ የሚለው የጌታ ትእዛዝ ነው አለ ይላሉ እና ምናልባት ሁሉንም ይለን ይችላል ግን የዮሐንስን መልእክትም የዮሐንስ መልእክቶችንም እና የዮሐንስ ወንጌልን በመታውበት ጊዜ ዮሐንስ ከሌሎቹ ከማንኛቸውም ወንጌሎች ጻፊዎች በተለይ ስለ ፍቅርና ስለ እውነት ብዙ ጽፏል ብዙ ቃላቶች ይገኙበታል ቢቆጠር ሌላ ጥያቄ ልንገራችሁ ልጠይቃችሁ አንድ ወንድም ወይም እህት በአንድ ነገር ቢስት ወይንም ጉድለት ቢኖረው ከእውነትና በእውነት ከመቅረብ በእውነት ሰውየውን ከመመለስ ወይንም እህታችንን ከመመለስና በፍቅር ከመያዝ የትኛውን ታስቀድማላችሁ? ሁለቱም እንደሚያስፈልጉ እርግጠኛ ነኝ ግን የትኛውን ነው የምታስፈቅዱትና የምታስቀድሙት? በፍቅር መቅረቡን ነው? በፍቅር መመለስን ነው? ወይስ በእውነት እውነትን አሳይቶ በእውነት መመለስ ነው? የትኛውን ነው የምታስቀድሙትና እጃችሁን ብታወጡ ደስ ይለኛል። በፍቅር የምትሉ አይታየኝ ምንም አያስፈራም። በፍቅር የምትሉ በእውነት የምትሉ በምንም የምትሉ አይ እሱ አይሆንም እሱ አይደለም የፈለግኩት። ለምን መሰላችሁ የጠየቅኳችሁ አብዛኛውን ጊዜ ሳይ ማጠቃለል ባልችልም ግን በአብዛኛው እህቶቻችን በፍቅር መቅረብን ይመርጣሉ። በአብዛኛው ወንድሞች ደግሞ በአብዛኛው እውነትን ይመርጣሉ። ሳይ በአብዛኛው እንደሱ ነው ያየሁት። ልክ ነው ፍቅርን የሚያስቀድሙ ወንድሞች አሉ። ልክ ነው እውነትን የሚያስቀድሙ እህቶች አሉ። ግን አብዛኛው ግን እንደሱ ነው። እና ሁለተኛ ዮሐንስና ሶስተኛ ዮሐንስም እንደሱ ነው። ሁለተኛ ዮሐንስ ለሴት ነው የተጻፈው። ሶስተኛ ዮሐንስ ለወንድ ነው የተጻፈው። ሁለተኛ ዮሐንስ ችግሩ እውነት ነው። ሶስተኛ ዮሐንስ ችግሩ ፍቅር ነው። እና ከባህሪያችንም ጋር ይሄዳል። እና ሁለቱን ግን ዮሐንስ አሁን ማስተካከያ ይሰጠናል። ጾታችንን ሳይሆን በጾታችን ሳይሆን ምን ማስተካከል እንዳለብን። ልምዳችን እንደሱ ነው፣ ባህሪያችን እንደሱ ነው። ነገር ግን በእግዚአብሔር ቃል አንጻር ግን ምን መያዝ እንዳለብን ግን ይነግረናል። ሁለተኛ ዮሐንስ የተጻፈው ለቤተ ክርስቲያን ነው የሚለው አሉ። በሴት አርጎ ግለሰው ነው የሚለው አሉ። ምናልባት ሁለቱም ያከራክራል። ነገር ግን በእርግጥ ሰዎች አሉ እመቤት ያላት። እመቤት የሚለው ቃል ለሰው ለወንድ ቢሆን ኖሮ ጌቶች ብለን የምንጠራው ነው። ለሴት ሲሆን ደግሞ እመቤት የተከበረች ሴት ነች ማለት ነው። የተከበረች ሴት ነች። እሱ ያከብራታል፣ ያቃታል። ስሟን አልነገረንም። ስሟ ይሄ ሊሆን ይችላል ብለው ብዙ የሚከራከሩ ሰዎች አሉ፣ ግን አናቀውም። ነገር ግን በቤቷ ውስጥ ክርስቲያኖች ይሰበሰባሉ፣ ልጆች አሏት።
የመንፈሳዊ ልጆችም ሊሆኑ ይችላሉ። አንዳንዶች በእውነት ይሄዳሉ፣ አንዳንዶቹ አይሄዱም። የስጋም የመንፈሳዊም ልጆች ሊሆኑ ይችላሉ። ነገር ግን በዛ ቤት ውስጥ ግን ሰዎች ይሰበሰባሉ፣ ክርስቲያኖች ይሰበሰባሉ፣ ሰዎች በእንግድነት ይመጡና ይቀመጣሉ። ያ ነው አንዱ። እና ይህንን የምታደርገው ደግሞ ከፍቅር የተነሳ ነው። ከፍቅር የተነሳ ነው። ሌላው እንድናየው የሚያስፈልገው በዛን ጊዜ ውስጥ ከቦታ ቦታ እየተዘዋወሩ ሐዋርያቶች፣ የወንጌል ሰባኪዎች፣ አሁን ሚስዮናውያን እንደምንላቸው ሁሉ አስተማሪዎች ይሄዳሉ። ከቦታ ቦታ እየተዘዋወሩ ያገለግላሉ። የሚያገለግሉበት ጊዜ እንደ ዛሬው ሆቴል የለም፣ ማረፊያዎች የሉም። ቢኖሩም ደግሞ እኩይ ስራ የሚሰራባቸው ነበሩ በጊዜው። ስለዚህ ክርስቲያኖች ለማረፍ የሚያስችላቸው ቦታዎች አይደሉም። ዛሬ አንድ ከሌላ አገር መጥቶ እዚህ ሊያገለግለን የሚፈልግ ሰው ቢኖር በሆቴል ውስጥ ይኖራል። ቢቻል ግን በእውነት በቤት ውስጥ ቢኖር ግን የተሻለ ነው ብዬ አስባለሁ። አሁንም ቢሆን ግን ሀራምባ ብትሄዱ ሆቴል ያለ አይመስለኝም። አሁን እኔ ሳቀው ያኔ ሆቴል የለም። ስለዚህ እኔ ከካሳሁን ጋር በሄድኩበት ጊዜ ያረፍ ነው እዛ ባሉት በአንድ ቤተሰብ ቤት ውስጥ ነው። በዛ ቤተሰብ ውስጥ አርፈናል። አልጋ መተኛ አዘጋጅተውልናል፣ ምግብ አዘጋጅተውልናል፣ የምንጠጣው አዘጋጅተውልናል፣ ሁሉን ነገር አዘጋጅተውልን ነው የነበረው። ልክ እንደሱ ማለት ነው። ይህን ያደረጉት ከፍቅር የተነሳ ነው። ይህን ያደረጉት ስለሚያውቁኝ አይደለም። ካሳሁንን ያውቁታል፣ ግን እኔን አያውቁኝም። ነገር ግን ከፍቅር የተነሳ ይህን አድርገዋል እና ያኔ የነበረውም እንደዚሁ ነው። ከፍቅር የተነሳ ነው ስል ቀላል እንዳይመስላችሁ። እንግዳን ወደ ቤታችሁ ስትቀበሉ በቤታችሁ ውስጥ በምታደርጉበት ጊዜ ብዙ ነገር አብሯል። እንግዳን አይደለም፣ ለምሳሌ ምግብ ትሰጣላችሁ፣ መጠጥ ትሰጣላችሁ። ቤታችሁ ውስጥ ያለውን የገላ አካል መታጠቢያ ካላቸው ይታጠቡበታል፣ ሽንት ቤት ይጠቀማሉ። የእናንተን የሆነውን ነገር ሁሉ ታካፍላላችሁ ማለት ነው እና የራሴ የግሌ ኑሬ ፕራይቬሲ የምትሉትን ነገር ሁሉ አይኖርም። ሰዎች እንግዶች አሉና ያን ሁሉ ማካፈል ማለት ነው እና ቀላል አይደለም። ሰውን እንግዳ መቀበል ቀላል ነገር አይደለም እና ከፍቅር የተነሳ ነው። የማያውቁትን ሰው ማለት ነው። ከምን የተነሳ? ከክርስቶስ የተነሳ ያላቸውን ፍቅር ለመግለጽ ነው እና እንደዚህ አይነት በዳራ የነበረበት ጊዜ ነው። ሌላው ሁሉም እንግዶች ግን በዚህ ውስጥ የምናየ ሁሉም እንግዶች ግን አንድ አይነት አልነበሩም። አንዳንዶች እውነተኞች አስተማሪዎች ነበሩ፣ እውነተኛ ሰባኪዎች ነበሩ፣ እውነተኛ አገልጋዮች ነበሩ። አንዳንዶች ደግሞ አልነበሩም እና ሐሰትን በዛ ቤት ውስጥ በእንግድነት ተቀምጠው ሐሰትን የሚዘሩ ደግሞ የነበሩበትም ወቅት ነበረ። በተለይ ደግሞ ኢየሱስ ክርስቶስ በስጋ እንደመጣ የማያምን አስተማሪዎች የሚያስተምሩበት ጊዜ ነው። ቀላል ይመስላል ያው ዛሬ፣ ግን ያን ጊዜ አሳሳች ነው። ትምህርቱ አሳሳች ነው የሚመስል ስለሆነ እና ይህን ነው የምናየው። ግን በዚች በአጭር ዮሐንስ ሁለተኛ ዮሐንስ እና ሶስተኛ ዮሐንስ አጭር የሚባሉት አጭር ከአዲስ ኪዳን ውስጥ በጣም አጭር ከሚባሉት መልእክቶች ውስጥ ወይም ደብዳቤዎች ውስጥ ናቸው። በእነዚህ በዚች በተለይ በሁለተኛ ዮሐንስ ምዕራፍ ሁለተኛ ዮሐንስ ውስጥ ግን በዚች በአጭር ጽሑፍ ውስጥ ግን እውነትን 5 ጊዜ ፍቅርን 6 ጊዜ መውደድ ተብሎ ፍቅር ተብሎ ተጽፏል። ትእዛዝ የሚል ደግሞ 3 ጊዜ ቃላቶች ተደጋግመው እናያለን። ይህ ማለት የመልእክቱ ሀሳብ በእነዚህ ዙሪያ ነው ማለት ነው። በፍቅር በእውነት እና በትእዛዝ መካከል ነው፣ በዚህ ውስጥ ነው። ይሄ ነው እና ይህንን ለመጻፍ የተገደደበት ምክንያት ግን ቅድም ያልኳችሁ ሰዎች ለእንግድነት ይመጣሉ። አስተማሪዎች ናቸው፣ ክርስቲያኖች ናቸው ተብለው ይቀበሏቸዋል፣ በቤታቸው ይኖራሉ። ከፍቅር የተነሳ ነው ይህንን የሚያደርጉት። ነገር ግን አንዳንዱ አስተማሪዎች ግን ስህተትን ይዘራሉ። ለዚህ ዮሐንስ ማስተካከያ ማድረግ ነበረበት። ፍቅር ጥሩ ነው፣ የመሰከረላት እህት ሽማግሌው ብሎ ራሱን ብሏል። በእድሜም በስልጣንም ሽማግሌ ስለሆነ ነው ዮሐንስ። በእድሜም ምናልባት በዛን ጊዜ ሽማግሌም ነው በእድሜው። ከዛ በተረፈ ደግሞ በቤተ ክርስቲያን ባለው ኃላፊነትም ሽማግሌ ስለሆነ ሊሆን ይችላል። ግን ሲመሰክርላት በእውነት ለመወዳት በእውነት ሁለቱን አያይዟል። ፍቅርንና እውነትን አያይዞ ነው የተናገረው። እኔ ብቻ ሳልሆን አለ እውነትን የሚያውቁ ሁሉ ለሚወዷት፣ እውነትን ለሚያውቁ ሁሉ ለሚወዷት። አሁንም እውነትና ፍቅርን አብሮ አያይዞ ነው ለተመረጠችው እመቤት እና ለልጆቿ በውስጧ ከሚኖርና ከእኛ ጋር ለዘላለም ከሚሆን እውነት የተነሳ
ከእግዚአብሔር አብና የአብ ልጅ ከሆነው ከኢየሱስ ክርስቶስ ጸጋ ምህረትና ሰላም በእውነትና በፍቅር አሁንም ከኛ ጋር ይሆናል። እውነትና ፍቅርን አጣምሮ የሄደበት ምክንያት አለው። ለስፋ ደብዳቤ በሚጽፍበት ጊዜ ወይንም በዛች አጥቢያ ውስጥ ወይንም በዛች ቤተክርስቲያን ውስጥ በዛት ቤት ውስጥ ለተሰበሰቡት ወይንም በዛ አካባቢ ላሉት ክርስቲያኖች እውነትንና ፍቅርን አጣምሮ የጻፈበት ምክንያት አለው። ምክንያቱ ለምንድነው? በፍቅራቸው የተመሰከረላቸው ስለሆነ ነው። ፍቅራቸውን የገለጹበት ምክንያት መንገድ ደግሞ እንግድነት የሚያቋቸውን ሰዎች እንግዳ ተቀባይ መሆናቸው ነው። የሚያገለግሉትን ከቦታ ቦታ የሚዘዋወሩትን ባያቋቸውም ይሁን በክርስቶስ ስለሚያቋቸው ብቻ ስለሚቀበሏቸው ነው። ፍቅራቸውን በዚህ ነው የገለጡት። ከዚህ የተነሳ ነው ግን የጎደላቸው ነገር ስላለ እርምት ስለሚያስፈልገው ግን እውነትንና ፍቅርን አያይዞ ይናገራል። እንግዲህ አንድ ሌላ ጥያቄ ልጠይቃችሁ። የመጀመሪያዋና ታላቂቷ ትእዛዝ ማን ነች? የመጀመሪያውና ታላቋ ትእዛዝ ማን ነች? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ። ሁለተኛ ይቷስ? ባልንጀራህን እንደ ራስህ ውደድ። አዲሱ ትእዛዝስ እኔ እናንተን እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ ነው። አዲሱ ትእዛዝ ከብዙ ጊዜ ይሸፈናል። ምክንያቱም ብዙ ጊዜ ትኩረት የምንሰጠው ለታላቋት የመጀመሪያዋና ታላቋት ትእዛዝ ከእግዚአብሔር ጋር ነው። ባልንጀራህን እንደ ራስህ ውደድ የሚለውን ነው ትርጉም የምንሰጠው። ባልንጀራዬ ማን ነው በሚባልበት ጊዜ ባልንጀራው ማንም ሰው፣ የእኛን እርዳታ የሚፈልግ ማንም ሰው፣ እርዳታ የሚያስፈልገው ማንም ሰው ማለት ነው። እርስ በርስ መዋደድ ግን ተዋደዱ ሲባል ግን ማንም ሰው አይደለም። አዲሱ ትእዛዝ ማንም ሰው እንድንወድ አይደለም። አዲሱ ትእዛዝ ክርስቲያኖች ብቻ እርስ በርሳችን እንድንዋደድ ነው። አዲሱ ትእዛዝ ይሄ ብዙ ጊዜ ይዘነጋል። አብዛኛው እርዳታዎች የሚላኩት ለማን ነው? ከክርስቲያኖች ለማን ነው? ባልንጀራህን እንደ ራስህ አድርገህ ውደድ በሚለው መርህ መሰረት ለማንም ነው። በመሀከላቸው ግን ቤተ ክርስቲያን ውስጥ ብትሄዱ፣ እርዳታ በሚያደርጉት ቤተ ክርስቲያናት ብታዩ ግን በመሀከላቸው ግን ብዙ ድሆች አሉ፣ ብዙ እርዳታ የሚያስፈልጋቸው ሰዎች አሉ። እነሱን ዘንግተው ነው ወደ ውጭ የሚረዱት። አይርዱ ማለት አይደለም፣ ምክንያቱም አስፈላጊ ነው፣ ፍቅር ነውና። ነገር ግን ክርስቶስ አዲስ ትእዛዝ ነው አለ። አዲስ ትእዛዝ ያለበት ጊዜ ደግሞ ወቅቱን በምታዩበት ጊዜ ኢየሱስ ምን ሊሆን ሲል ነው? አሳልፎ ሊሰጥ ሊሞት አቅራቢያ ነው። ይሁዳ አሳልፎ ሊሰጠው፣ ጴጥሮስ ሊክደው ባለበት ገና ያነዛ ሁኔታዎች ሊፈጸሙ አካባቢ፣ ከዛ በፊት እነሱን ሰብስቦ እኔ እናንተን እንደወደድኳችሁ እርስ በርሳችሁ ተዋደዱ፣ አዲስን ትእዛዝ ሰጣችኋለሁ አለ። አዲሱ ትእዛዝ የክርስቶስ ከዚህ ዓለም መሄድ ማብቂያ ሊደርስበት ትንሽ ሲቀረው የተሰጠ ትእዛዝ ነው። እንደ መጨረሻ ኑዛዜ እዩት። አንድ ሰው በእድሜ ማብቂያው ላይ የሚነግራችሁ ነገር በልቡ በመጨረሻ ትቶላችሁ ሊሄድ የሚፈልገው ነገር ነው። ጌታ ኢየሱስ ክርስቶስ ይሄንን ትቶ ነው ይሄ መሄድ የፈለገው። ብዙ ጊዜ ግን በቤተ ክርስቲያን የሚረሱ እኛ እዚህ ብቻ ማለት አይደለም፣ በየትኛውም ቤተ ክርስቲያን፣ በዓለም ውስጥ ባሉት አብያተ ክርስቲያናት ሁሉ የሚረሳው እርስ በርስ ተዋደዱ የሚለውን ነው። እኔ እናንተን እንደወደድኩኝ መስፈሪያው ማን ነው? ክርስቶስ ነው። መመዘኛው ማን ነው? የክርስቶስ ፍቅር ነው። እናንተ ደግሞ እርስ በርሳችሁ ተዋደዱ አለ። ይህ ፍቅር በእኛ መካከል ያስፈልጋል። እዚህ ብቻ በቤዛ አይደለም፣ በየትኛውም አብያተ ክርስቲያናት፣ በየትኛውም ክርስቲያኖች ዘንድ ያስፈልጋል። ቋንቋችንን፣ መልካችንን፣ ዘራችንን አልፎ የሚሄድ የእርስ በርስ ፍቅር ነው። ይሄ ብዙ ጊዜ በክርስቲያኖች ዘንድ ይረሳል።
በቤዛ ይሄ ፍቅር እንዳለ አስባለሁ አያለሁ። ሰዎች ሀዘን በመሐከላችሁ ሀዘን ሲኖር ትረባረባላችሁ፣ አብራችሁ ታጽናናላችሁ። በጣም መልካም ነገር ነው። በሰዎች ደስታ በመሐከላችሁ ያሉ ሰዎች ሲያገቡ ደስታ ሲኖራችሁ ደስታቸውን ተካፋይ ትሆናላችሁ። ትክክል ነው። እንግድነት ቢመጡ ወገኖቻችሁ ትቀበላላችሁ። ትክክል ነው። እርስ በርስ መፋቀር ማለት እነዚህ ሁሉ ናቸው። ትክክል ነው። ነገር ግን አንዳንድ ጊዜ በተለይ በሀገራችን ውስጥ ባለው በአሁኑ ሁኔታ እነዚህን መፈጸም ግን ከባድ የሚሆንበት ጊዜ አለ። ለምሳሌ ከቋንቋችሁ ከእናንተ ቋንቋ ከእናንተ ዘር በውጭ ያለን ሰው በግልጽ በሀገራችን ሁኔታ ለመነጋገር ደፍሮ የሚናገር ባል ነው። አሁን ክርስቲያን ወገኔ ነው ብሎ ምንም ችግር የለብኝም ፈለግሁትን አወራለሁ ብሎ ደፍሮ የሚናገር ከልቡ የሚያወራ ከልቡ ሚዛናዊ ሆኖ የሚናገር ሰው በጣም ጥቂት ነው። እንፈራራለን። ግን አንድ ነገር እንወቅ። አንድ ቤተሰብ መሆናችንን ማንም ሊፍቀው አይችልም። ማንም ሊፍቀው አይችልም። ልንፍቀው እንኳን ብንፈልግ አንችልም። ከኔ ቋንቋ ከኔ ዘር ውጭ የሆነው ሰው በክርስቶስ ከሆነ ቢፈልግም ባይፈልግም የአንድ ቤተሰብ መሆናችንን ሊፍቀው አይችልም። ልፍቀው አልችልም። ወንድምና እህቶች ነን። ክርስቶስ ያለን እኔ እናንተን እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ። አይሁድ ሁኑ፣ የግሪክ ሰው ሁኑ፣ አህዛብ ሁኑ፣ አማራ ሁኑ፣ ኦሮሞ ሁኑ፣ ትግሬ ሁኑ፣ ጉራጌ ሁኑ፣ 80 ምናምን ብሔር ብሔረሰቦችን መጥራት ጊዜ አይበቃኝም። እነሱን ሁሉ አሜሪካዊ ሁኑ፣ እንግሊዛውያን ሁኑ፣ በዓለም ቻይና ሁኑ፣ በክርስቶስ እስከሆናችሁ ድረስ ግን እርስ በርስ ተዋደዱ ነው የሚለው። ወንድምና እህት ነን። ወደድንም ጠላንም አንድ ቤተሰብ ነን። ይህን ያደረገው እግዚአብሔር በክርስቶስ ነው። ፍቅር ይሄ ነው። እርስ በርስ መዋደድ ይሄ ነው። ከዚህ ነው መጀመሪያ ያለብን። ሌሎችን ነገሮች ለመነጋገር ከፈለግን ከዚህ ነው መጀመሪያ ያለብን። እኔና አንተ፣ እኔና አንቺ ወንድምና ወንድም ነን፣ ወንድምና እህት ነን። ስለዚህ ሌሎችን ነገሮች ሁሉ በእውነትና በቅንነት መነጋገር እንችላለን፣ ይገባልም። ለሌሎችም ይህንን ማስተላለፍ ይገባልም። ለምን? ለእኛም ፈውስ ነው፣ ለአገርም ፈውስ ነው፣ ለዓለምም ፈውስ ነው። ክርስቶስ ምክንያት አለው ይህን ያለበት። እርስ በርሳችሁ ተዋደዱ። ለምን? ለምን? ሰዎች የኔ ደቀ መዛሙርት መሆናችሁን በዚህ ያውቃሉ ነው ያለው። የክርስቶስ ደቀ መዛሙርት መሆናችንን ሰዎች የሚያውቁት እርስ በርሳችን ስንዋደድ ነው። ይሄ የመለኮት ትእዛዝ ነው። ትእዛዝ ነው እኮ አዲስ ትእዛዝ ነው። የመለኮት ትእዛዝ ነው። ሰዎች የክርስቶስ መሆናችንን የክርስቶስ ደቀ መዛሙርት መሆናችንን የሚያውቁት ስንሰበሰብ መዝሙር ስንዘምር አይደለም፣ ስብከት ስለሰማን አይደለም፣ እርስ በርስ እኛ ክርስቲያኖች ስንዋደድ ብቻ ነው። እንዴት ነው እነኚህ ሰዎች የሚዋደዱት ብለው ጥያቄ ሁሉ ይፈጥርባቸዋል። ስትዋደዱ ስንዋደድ ምንድን ነው እነኚህ ሰዎች የለያቸው? ልዩ ሆኑ። የተለያየ ቋንቋ በመካከላቸው አለ። የተለያየ ቀለም ያላቸው ሰዎች በመካከላቸው አሉ። የተለያየ ሰዎች የተለያየ አመለካከት ያላቸው በተለያየ ፖለቲካ አስተሳሰብም በዓለም ውስጥ አስተሳሰብ አሉ። ግን እነኚህ ሰዎች ይዋደዳሉ። ምንድን ነው ምክንያቱ ብለው ጥያቄ ይፈጥርባቸዋል። ያ ምክንያት ምንድን ነው? የክርስቶስ ደቀ መዝሙር መሆናችን ነው። በክርስቶስ መሆናችን ነው። አንድ ቤተሰብ መሆናችን ነው። በዛ ነው የሚያውቁት፣ በሌላ አያውቁም። ከቤተ ክርስቲያን መልካም ነገር በዓለም እንዲታይ ከፈለጋችሁ ቅድሚያው እርስ በርስ መዋደድ ነው። ሌላ አቋራጭ መንገድ የለውም። አንድ እውነተኛ ታሪክ ልንገራችሁ። አንዳንዶቻችሁ በግል አጫውቻችኋለሁ። በአሜሪካ ሀገር አውሎ ንፋስና ዝናብ ቀላቅሎ የሚጥል ያለን ዝናብ ከአውሎ ንፋስ ጋር ያለ ያጋጥማቸዋል። ብዙ ሰምታቸዋል በዜና። በዛ አካባቢ ያለ መጋቢ እዛ አካባቢ ያለው የሚኖረው በእንደዚህ አይነት ሁኔታ በሚጠቁ አካባቢ ስለነበረ አንድ መጋቢ እና ቤተ ክርስቲያን አለች። እንደዚህ አይነት አደጋ የሚመጣበት ጊዜ ሁሉንም ሰው ይረዳሉ። ይወጡና ሁሉንም ሰው ቤት እንደገና እንዲሰሩ ያግዛሉ። ሰው የሚሰጣቸው ምላሽ አመሰግናለሁ ምናምን ብለው በቃ ያንን ነው የሚያገኙት። ለውጥ የለም። ስለ ሰዎቹ ስለ እነዚህ ስለረዷቸው ሰዎች ከዛ በላይ የሚያውቁት ነገር የለም። እንደ ማንኛውም ሰው ረድተዋቸዋል እና አመስግነው ይለያያሉ።
በኋላ ግን መጋቢው ከለታት አንድ ቀን ይሄንን የክርስቶስን አዲሱን ትእዛዝ በሚያስተምርበት በሚያነብበት ጊዜ እንዴ ጌታ እኮ ያለው እርስ በርሳችን እንድንዋደድ ነው አለ። እነኚህ ሰዎች እኮ የክርስቶስ ደቀ መዛሙርት መሆናችንን የሚያውቁት እኛ መዋደዳችንን ሲያዩ ነው። በሚቀጥለው ጊዜ ተመሳሳይ አደጋ ሲመጣ ክርስቲያኖቹ ብቻቸውን እርስ በርሳቸው ተረዳድተው ቤታቸውን ሰሩ። ሰው ጥያቄ ፈጠረበት። ምንድነው ምክንያቱ እነኚህ ሰዎች ብቻቸውን ሆነው ተሰብስበው ተረዳድተው ቤታቸውን ይሰሩት ብለው ሲያጣሩ እነኚህ ሰዎች ክርስቲያኖች መሆናቸውን አወቁ። ሰዎች ከዚህ የተነሳ ይሄንን ፍቅር የክርስቶስን ፍቅር ለመቅመስ በክርስቶስኝ ሰዎች ያዩትን ፍቅር ለመቅመስ ወደ ቤተክርስቲያን መምጣት ጀመሩ። ጌታን ለማወቅ ቻሉ። እርስ በርሳችን ስንዋደድ ሰዎች የክርስቶስ ደቀ መዛሙርት መሆናችንን ያውቃሉ። እኔ ጌታን በተቀበልኩበት ጊዜ እንግዲህ 40 ምናምን አመት ይሆናል። ክርስቲያኖች የሚታወቁት እርስ በርሳቸውን በመዋደድ ነበር። አቤት ዘረኞች ናቸው ሁሉ ይላሉ። ከዛ የተነሳ እና የማናቀው ሰርግ ይሄድ ነበር እኔ የማላቃቸው ሰዎች። ዛሬ ክርስቲያን ሰርግ አለ ሲባል እንሄዳለን። ዛሬ የክርስቲያን ሀዘን አለ ሲባል እንሄዳለን። አናቃቸውም እኮ። ግን የምናቃቸው በምንድን ነው? በክርስቶስ ስለሆነ ነው። ሰዎቹም ድንኳን ሊያፈርስ ነው የመጣው አይሉ። በእነሱም አክብረው ደስ ብሏቸው ይቀበላሉ። ለምን? እርስ በርሳችሁ ተዋደዱ ብሏል። በሐዘናቸውም በደስታቸውም መገኘት አስፈልጊ ነው። ዛሬ እስቲ ሂዱ። ዛሬ እስቲ ሞክሩ። ዛሬ እስቲ ሰዎች ይምጡ። ሁለተኛ ዮሐንስ ላይ ያለችው እመቤት ልጆቿ በዛች ቤተክርስቲያን በዛች ያለው ስብስብ ይሄን አላቸው፣ ፍቅር አላቸው፣ እርስ በርሳቸው ይዋደዳሉ። ከዚህ የተነሳ እንግዳ ተቀባዮች ናቸው። ዮሐንስ ምንድነው የሚለው? እውነትም ደግሞ አትርሱ። እውነትም አስፈልጊ ነው ነው መልእክቱ። እውነት ምንድነው ብዬ ብላችሁ ብዙ ነገር መነጋገር እንችላለን። እውነት መሆኑን አንድ ነገር በምናውቃለን ብንል መጽሐፍ ቅዱስን ማጥናት ነውና ምንም ችግር የለም ልትሉኝ ትችላላችሁ። ግን ትንሽ ቆም ብለን እንነጋገር። ምክንያቱም በዚህ በአውዱ መሰረት ስህተት የሆነው ክርስቶስ ለክርስቶስ ያላቸው ስለሱ ማንነት ያላቸው ትምህርት ስህተት መሆኑ ነው። እሱም ክርስቶስ በስጋ ሊመጣ አይችልም የሚል ድምዳሜ ላይ የደረሱ ሰዎች መኖራቸው ኖስቲሲዝም ነው የሚባለው በጊዜው እና ለዛ እነኛ ሰዎች ደግሞ ይህንን ሐሰተኛ የሆነ እኩይ ትምህርት ደግሞ አስተላይ ትምህርት ደግሞ በቤተ ክርስቲያኑ ስለሚያስተምሩ ነው። ይህን አይነት ትምህርት ዛሬ ላያጋጥመን ይችላል። ይህን ያህል አስከፊ ላይሆን ይችላል። ነገር ግን ትንሽ ስለ እውነት ደግሞ እንነጋገር። ምክንያቱም እውነትን በተለይ ከሶስት ዓመት ወዲህ አገራችን ከዛ ፊት የለም ማለት አይደለም፣ አገራችን ክርስቲያኖች ለተለያየ ነገር ተጋልጠናል። አንደኛ ለዲሞክራሲ። ዲሞክራሲ ስለሆነ አገራችን ምን ማለት ነው? ዲሞክራሲ አንድ ሰው የፈለገውን መናገር ይችላል። የፈለገው ማስረጃ አቅርብ አይባልም፣ የፈለገውን መናገር ይችላል። ሁለተኛ ማህበራዊ ሚዲያዎች ክፍት ናቸው፣ ተለቀዋል። ስለዚህ የማናቃቸው ሰዎች ማን እንደሆኑ እንኳን የማናቃቸው በስሜ እንኳን አንዳንዴ የምንሰማቸው ሰዎች መልእክት ያስተላልፋሉ። የዚህ ሁሉ ተጠቂ ነን እኛ። ይሄ ሁሉ መረጃና ሀሳብ ወደ እኛ ይፈሳል። በሀገራችን ውስጥ ይሄ አለ። አሁን ይሄ ዜና የማያዳምጥ ዩቲዩብ የማያዳምጥ ፌስቡክ ትዊት ምናምን ላይ የማያደርግ ብዙ ሰው አለ የለም ብዬ አላስብም። ለምን? ሰዎች ደግሞ እንደ በፊቱ ስለማይዘጋ እንደ በፊቱ በቴሌኮም በመንግስት ስለማይዘጉ ማንኛቸው ሀሳቦች ይስተናግዳሉ። ድህረ ዘመናዊነት ብቻ ሳይሆን ድህረ እውነት የሚባል ዘመን ውስጥ ነው ያለ ነው። የድህረ ዘመናዊነት ችግሩ ምንድን ነው? እውነት የለም አንጻራዊ ነው ማለቱ ሲሆን፣ ድህረ ዘመናዊነት ግን ውሸትን ውሸት ማለት ስለማይችል ነው። ድህረ እውነት የሚባለው ዘመን ላይ ነው ያለ ነው። ውሸት አይቀጣም። ዛሬ ቅጣት የለውም ለውሸት። ዋሽቶ ሰው አይቀጣም። ትንቢት ተናግሮ የውሸት አይቀጣም። በቤተ ክርስቲያን በፖለቲካው ዓለም ሙልጭ አድርገው ፖለቲከኞች ዋሽተው አይቀጡም። እንደገና እንዲያውም እንሰማቸዋለን።
እንዲያውም እናደንቃቸዋለን። አቤ ፕሮፓጋንዳ ሲችሉ ነው ምንላቸው። ግን ፕሮፓጋንዳ ትርጉሙን እንኳን ብታው ሆን ተብሎ መረጃን በማዛባት የሰዎችን አመኔታ ማግኘት ነው። ስም አለው ዛሬ ውሸት። የአሜሪካው ፕሬዝዳንት የነበሩት ዶናልድ ትራምፕ እሳቸው በዓለ ሲመታቸው ላይ የተገኘው ህዝብ በፕሬዝዳንት ኦባማ ጊዜ ከነበረው ይበልጣል ብለው ተናገሩ። ጋዜጠኞች ደግሞ የሁለቱንም ፎቶ አቀረቡና ይኸው አይበልጥም አሉ። የእሳቸው አማካሪ የሆነች አንድ ሴት ግን ውሸት ነው አላለችም። አማራጭ እውነታ ነው ነው ያለችው። አማራጭ እውነታ ነው። ለውሸት ስም አለው ዛሬ። ውሸት አይቀጣም። ውሸት ውሸት ነው የማይባልበት ዘመን ነው። ድህረ እውነት ዘመን ይባላል። ይህን ያለ ነው። ሰው ዋሽተው አይቀጣም። ለዛ ለውሸቱ ተመጣጣኝ የሆነ ነገር ቅጣት ወይም ግሳጼ የለም። በሀገራችንም ውሸት የምናወራባቸው ባህሎች አሉን። ለምሳሌ ሰው እንዲያምነን ስንፈልግ ብዙ ሰው እንዲህ ይላል አይደለም? ሰው ሁሉ እንደሱ ነው የሚለው። እውነት ነው? 100 ሚሊዮን ህዝብ በሚኖርበት ሀገር ውስጥ ሰው ሁሉ ነው የሚለው ብለን ለማለት እንችላለን? ጥናት አጥንተናል አላልንም? ግን ሰው እንዲያምንን ከፈለገ ሰው ሁሉ ነው። እስቲ ማን ማን ሲባል እኔ፣ አባቴ፣ ሚስቴና ልጄ ናቸው። ሌላ የለም። ይሄ እኛን ዓለም ውስጥ ብቻ ነው ብላችሁ እንዳታስቡ፣ እኛንም ራሳችንን ጭምር ነው እንደሱ ነው የምንለው። ለምን ተጠቂ ነን? የማህበረሰብ ውስጥ ያለው ችግር እኛም ተጠቂ እንሆናለን ካልተጠነቀቅን። የእውነት ሞዴላችን ወይንም ምሳሌያችን ማን ነው? የሀገር መሪ ነው? ፖለቲካ ሰዎች ናቸው? የህግ ሰዎች ናቸው? እስቲ የህግ ሰዎችን እንዲሁ ላንሳ። የህግ ጠበቃዎች ወንጀለኛ ለሆነ ሰው ጥብቅና ይቆማሉ አይደል? ለወንጀለኛው ምንድን ነው የሚሉት? መጀመሪያ ክሱን ካድ ነው የሚሉት። አልሰራሁም በል ነው የሚሉት። ነው እኮ አልሰራሁም፣ አላጠፋሁም በል ነው። ስለዚህ የእሱ ማስረጃ ለማምጣት ማስረጃ፣ ምስክር፣ ቅብጥርሶ ሆኖ ከዛ በኋላ ሁሉ ነገር ተሆኖ ተጣርቶ ምናምን ፍርድ ይሰጣል። ግን ወንጀለኛ፣ በእርግጥ ወንጀለኛ ሰርቶ ጥብቅና ይቆማሉ ሰዎች እና ካድ ነው የሚሉት። ምሳሌዎቻችን እነዚህ የተማሩ ሰዎች፣ የፖለቲካ ሰዎች፣ አገር መሪዎች አይደሉም። ምሳሌዎቻችን ማን ሊሆን ይገባል? ክርስቶስ ብቻ ነው እና የእግዚአብሔር ቃል ነው፣ ሌላ የለም። ያ ነው የእኛ ሞዴል። በአማርኛ አንድ ቃል አለ፣ ኩሸት ሲባል ሰምታችሁ ታውቃላችሁ? ኩሸት። ኩሸት ማለት ትንሽ እውነት ይዞ አጋኖ መናገር ማለት ነው። እኔ 9ኛ ክፍል ነው ሆኜ ነው ይህንን የተማርኩት መጀመሪያ የሰማሁት እና የአማርኛ አስተማሪያችን ኩሸትን ሲያስተምር፣ የአማርኛ አስተማሪያችን ረጅም ነው እና ምን አለ፣ ስሙን ጠራና እኔ ከመርዘሜ የተነሳ ሰማይ ጠቀስ ሰማይን ይነካል ብትሉ ኩሸት ነው አለ። ረጅም መሆኑ እርግጥ ነው፣ ነገር ግን ሰማይን አይነካም እና ኩሸት ትንሽ ውሸት ይዞ ውሸትን ጨምሮ አጋኖ መቅረብ ነው። ቆርጦ ቀጥል ማለት ነው። ከእውነት ላይ ትንሽ ቆረጥ፣ ውሸት ቀጠል አድርጎ መናገር ማለት ነው። አንዳንድ ጊዜ የአፍ ወለምታ ነው ይባላል። አይ የአፍ ወለምታ ነው ይባላል። የአንድ ጊዜ የአፍ ወለምታ ምንም አይደለም። ብዙ ጊዜ ግን የአፍ ወለምታ ካለ ግን ወጌሻ ነው የሚያስፈልገው። ወለምታ አይደለም፣ ውሸት ነው። ውሸትን ውሸት ማለት የማይቻልበት ጊዜ በምዕራቡም ዓለም አሁንም በዲሞክራሲና በነፃነት ምክንያት በእኛም ዓለም ይመጣል። ዩቲዩብ ላይ አይታችሁ እንደሆነ ዛሬ አንድ ሰው መልእክት ያስተላልፋል፣ ሰማችሁት። በሚቀጥለው ጊዜ ይህንን የማይመስል ይህንን የሚያፈርስ ከዚህ ጋር ተቃራኒ የሆነ ነገር ያቀርባል። እናዳምጠዋለን፣ አንወቅሰውም። ወይም ሁለተኛ ይህን ሰውዬ ውሸታም ነውና አናዳምጠውም አንለውም፣ እናዳምጠዋለን። የዋሸንን ሰው መልሰን እናዳምጠዋለን። ለምን? ውሸት ስለማይቀጣ ነው።
ሰዎችም ደግሞ የሚያደርጉት ነገር ቆርጠው እነተም የሚመስል ነገር ቆርጠው ስለሚቀጥሉ ነው። ዲሰፕሽን አታላይ ነው ያለው፣ አታላዮች ናቸው ያለው። ለዚህ ነው ሆን ተብሎ ማታለል የሚፈልጉ ሰዎች ብዙ ናቸው። ስለዚህ እውነት ምንድን ነው በሚባልበት ጊዜ ጌታ ኢየሱስ ክርስቶስ ራስ ለራሱ ሲናገር እኔ መንገድ እውነትም ህይወትም ነኝ አለ። እውነት ማን ነው? በመጀመሪያ ኢየሱስ ነው፣ ፐርሰን ነው እውነት። በመጽሐፍ ቅዱስ በመጽሐፍ ቅዱሳችን ውስጥ በመጀመሪያ ስናይ እውነት ፐርሰን ስብእናን የሚባለው ፐርሰን ሰው ነው። ሰው ማለት ከብዶኝ ነው፣ ኢየሱስን ሰው ነው ብቻ ለማለት ስለከበደኝ ነው። ፐርሰን ነው ግን ኢየሱስ ምንድን ነው ያለው? እውነት ማን ነው ብትሉ ማን ነኝ አለ? እኔ ነኝ ነው ያለው። የእውነት ምንጭ የሆነው ኢየሱስ ራሱ እውነት ስለሆነ ነው። ኢየሱስ የተናገረው ሁሉ እውነት የሆነው እሱ ራሱ እውነት ስለሆነ ነው። ሐሰትም ፐርሰን ነው። ስለ ዲያብሎስ ሲናገር ክርስቶስ እሱ የሐሰት አባት ነው፣ ሐሰተኛ ነው፣ ሁሉ የሚናገረው ሐሰት ነው ያለው። ፐርሰን ነው። እንግዲህ ጥያቄው የክርስቶስ ወገን ነን የሰይጣን ወገን ነን ነው? ስንዋሽ የሰይጣን ወገን ነን። የሐሰት አባት ሰይጣን ነው፣ ፐርሰን ነው። ሐሰት የሚወጣው ከሰይጣን ምክንያቱም የሐሰት ምንጩ ስለሆነ ነው፣ ራሱ ሐሰት ስለሆነ ነው። ከክርስቶስ እውነት የሚወጣው ምክንያቱ እሱ እውነት ስለሆነ ነው። የማይዋሽ ሰው የለም። እኔም ዋሻለሁ፣ እናንተም ትዋሻላችሁ። ኑሯችን ግን በውሸት የተሞላ ከሆነ፣ የህይወት ዘይቤያችን በሙሉ በውሸት የተሞላ እንደሆነ፣ ሰዎች እንዲያምኑን ቆርጦ እየቀጠልን ከሆነ የምናቀርበው ግን አደጋ ነው። ምክንያቱም ሲቆረጥ ሲቀጠል ቢሆን ለእውነት ትንሽ ጠጋ እንኳን ቢል ትንሽ ውሸት ካለበት በጌታ ዘንድ ውሸት ነው። እውነት አንድ ነው፣ ውሸት ግን በጣም ብዙ ነው። ለምን? የእውነቱን መጠን እንደፈለጋችሁ ሸንሽነን ትንሽ ውሸት ጨምረን ማቅረብ ስለምንችል ነው። ወይን እውነት ነው ያለው፣ ወይን ሐሰት ነው ያለው። ሌላ የለም፣ በመሀከል ሌላ የለም። ስም አለው ዘንድ በአሁኑ ጊዜ ያ ስም ግን ሰዎች ውሸት ማውራታቸውን ለመናገር ለማመን ስለማይፈልጉ ነው። ሰዎችም ውሸትን ለመስማት ውሸትን ለማዳመጥ ራሳቸውን አሳልፈው ስለሰጡ ነው። ከዚህ እኔና እናንተ ነፃ መሆን አለብን። ወደ ክፍላችን ስንሄድ በዛን ዘመን የነበሩ የሐሰት አስተማሪዎች አሉ። እውነትን የሚመስል ነገር ግን ተቀይጦ ነው፣ ፍልስፍና ነው። ኖስቲሲዝም ፍልስፍና ነው። ኢየሱስ ክርስቶስ በስጋ አልመጣም ብለው የሚያምኑበት ምክንያትና የሚያስተምሩበት ምክንያት ስጋ እኩይ ነው፣ ክፉ ነው ብለው ስለሚያምኑ ነው። ቅዱስ የሆነው እግዚአብሔር፣ ንጹህ የሆነው እግዚአብሔር፣ መንፈስ የሆነው እግዚአብሔር እንዴት ብሎ እርኩስ በሆነው ስጋ ውስጥ አድሮ ሊገለጥ ይችላል? ስለዚህ ይሄ እናንተ የምትሉት ኢየሱስ መሲሁ አይደለም፣ እውነተኛው ክርስቶስ አይደለም ብለው ስለሚያሳስቱ ነው። እውነት ይመስላል። አእምሮ ባላምሮ እንደ አእምሮ ስታስቡት እውነትም እንዲህ ቅዱሱ እንዴት በርኩስ ውስጥ ይገባል ብላችሁ ታስቡ ትችላላችሁ። ነገር ግን እውነቱ ምንድን ነው? ኢየሱስ ክርስቶስ እነሱ እርኩስ ነው ክፉ ነው በሚሉት ስጋ ተገልጧል። ይህንን የማያስተምሩ ሰዎች ማንኛውም ሰው ይላል፣ ማንኛውም ሰው አታላይና የክርስቶስ ተቃዋሚ ነው። አታላይና የክርስቶስ ተቃዋሚ ነው። ወይን ውሸታ ወይን እውነተኛ ሰው ነው ያለው፣ ወይንም አታላይ ነው የሚኖረው። አታላይን ሰው አታላይ ነው ማለት ያለብን። የዋሻችሁን ሰው አንድ ወንድም ሳናግረው ምን አለኝ? ምንም ነገር ይቅርታ ለማድረግ ይቀለኝ ይችላል አለ። አንድ ጊዜ ያታለለኝን የዋሸኝን ሰው ግን በጣም ይቸግረኛል። ይቸግራችሁ ይመስለኛል። የዋሻችሁ ያታለላችሁን ሰው መልሳችሁ ታዳምጡታላችሁ? ግን እናዳምጣለን። የዋሹንን ህዝብን የዋሹ ቤተሰቦቻቸውን የዋሹ ቤተ ክርስቲያንን የዋሹ ብዙ ሰዎች አሉ በዓለማችን ላይ። መልሰን ደግሞ እናዳምጣቸዋለን። ለምንድን ነው የምናዳምጣቸው?
የነሱ የኛ ምሳሌ ሊሆኑ አይችሉም። ሰዎች ናቸው፣ የራሳቸው ዓላማ አላቸው። እውነትን ሳይሆን ዛሬ የሚፈልገው እውነት ሳይሆን ዛሬ የሚፈልገው ታማኝነትን ነው። ምን ብናገር ነው ሰዎች የሚያምኑኝ ነው ዋናው። ምን ብናገር እንዴት ባቀርበው ነው ሰዎች የሚያምኑኝ? ልዩነት አለው። እውነትን መናገርና ታማኝነት ያለውን ነገር መናገር የተለየ ነው። እውነትን ነው መናገር ያለብን እንጂ ታማኝነት ያለውን ነገር አይደለም። ታማኝነት ያለው ነገር ብዙ ነገር ተቀላቅሎ ብዙ ነገር ተደርጎ የምንፈልገውን እናዳምጥ፣ የምንፈልገውን ማቅረብ ማለት ነው። ያን እናዳምጣለን፣ ያን እናምናለን። ሰዎች የሚፈልጉትን ነገር በህይወታችን ውስጥ በእኛ ውስጥ ይሰራሉ። ግን ከእውነት ውጭ የሚናገሩ ሰዎች አታላዎች ናቸው፣ ውሸታሞች ናቸው። እኔም ጭምር ከእሱ ከሆነ የምናገረው ውሸታም ነኝ። ውሸታም ከሆንኩኝ ውሸት ከተናገርኩኝ መገሰጽ ነው ያለብኝ እንጂ ሌላ ስም ልሰጥ አይገባ። አቤት ፕሮፓጋንዳው በጣም እኮ ይጣፍጣል ብትሉ እኔ ገደል ነው የምገባው። ወገኖቻችን ሌሎችም እንደዚሁ ብትሉ ገደል ነው የምንገባው። ትንቢት ተናግረው ከጳጉሜ አንድ ጀምሮ ጥይት አይሰማም ያለ ሰው መገሰጽ ነበረበት። አይደለም ከጳጉሜ አንድ በኋላ ጥይት አንሰማም በሀገራችን ያለ ሰው አለ። ትንቢት ተናግረው ይህ ሰው ግን አለ። አሁን ሊያሻሽለው ይችላል። አሁን በእናንተ ድካም ነው አልጸለያችሁም ሊለን ይችላል። በቃ ወደ ልባችሁን እንደነኔ ሰዎች ማቅ ለብሳችሁ መቼ ተቀመጣችሁ? መቼ የራሳችሁን አመድ ነሰነሳችሁ? ከዚህ የተነሳ ግን ይኸው ጥይት ይሰማል ሊለን ይችላል መልሶ። ግን ኃላፊነትን መውሰድ መቻል መገሰጽ አለባቸው። እኛም አለብን ውሸት ተናግረን መገሰጽ ይኖርብናል። ውሸትን አስተጋብተንም መገሰጽ ይኖርብናል። ውሸትን ዛሬ ቀላል ነው አይደለም? ምንድነው በቴሌግራም በዋትሳፕ አንዳንድ ነገር ይመጣሉ። ለምሳሌ እኛ ከሚደርሱን እዚህ አካባቢ በህንድ ሀገር በዚህና በዚህ ከባድ ስደት አለ፣ አቤት ጸልዩ ምናምን ይላሉ። እኛ ህንድ ጓደኞች አሉ። አለ ወይ ስንላቸው አረ ምንም ነገር የለም ነው የሚሉት። ስለዚህ ባስተላልፈው የውሸት ተባባሪ ነው የሆንኩት። አታስተላልፉ ውሸትን፣ አረጋግጦ መጀመሪያ ከየት ነው የመጣው? ለምንድን ነው የመጣው? እኔ ጋር ለምን ደረሰ? አለበለዚያ ምንድን ነው የሚላቸው? እነዚህን ሰዎች አለ ዮሐንስ በቤታችሁ አትቀበሏቸው፣ ሰላምም አትበሏቸው፣ አለበለዚያ የስራቸው የክፉ ስራቸው ተባባሪዎች ትሆናላችሁ ነው የሚለው። የክፉ ስራቸው ተባባሪዎች እንሆናለን። አለበለዚያ ሰላም አትበሏቸው፣ በቤታችሁም አትቀበሏቸው ሲባል በጣም ምንድን ነው እንትን ጭካኔ የተሞላበት አነጋገር ይመስላል። ግን አይደለም። ምንድን ነው ያደረጉት እነኚህ ሰዎች? ከፍቅር የተነሳ እንግድነት ተቀበሏቸው፣ አስተናገዷቸው፣ ቤታቸውን ክፍት አደረጉ። ያንን ፍቅር ግን በመጠቀም የሚፈልጉትን ትምህርት የሐሰት ትምህርት ግን ማስተማር ያደረጉት በዛሬው ብነግራችሁ ለአንድ የመንፈሳዊ ፕሮግራም ገንዘብ ሰጣችሁ ልበል። ያንን የእናንተን ፍቅር እናንተ የሰጣችሁትን ከፍቅር የተነሳ የጌታ ናቸው ብላችሁ ከሰጣችሁት የተነሳ ሰዎች የክርስቶስን ትምህርት ትክክለኛውን ሳይሆን ሐሰተኛውን የክርስቶስን ተቃዋሚ የሆነውን ትምህርት ልተጠቀሙበት በል መስጠት አለባችሁ። እንዲ ሁለተኛ አትስጡ ብትባሉ ክፋት አለው እንዴ? ትክክል ነው። እነኚህ ሰዎች የሰዎቹን ፍቅር ተጠቅመው የራሳቸውን ሐሳብ እና ማታለል ለማድረግ ተጠቅመውበታል። ዮሐንስ ያለው እውነትንም እዩ። ፍቅር ብቻውን በቂ አይደለም። የሚናገሩት የሚያስተምሩት አኗኗሯቸው ከእውነት መሆኑን አረጋግጡ። አለበለዚያ ግን ሐሰት ከሆነ ግን አትተባበሩ። ካረጋችሁ ግን የእነሱን ስህተት ለማራባት የስራቸው ተባባሪዎች ትሆናላችሁ። ሳታውቁት ሐሰትን በዋትሳፕ ፎርዋርድ ያደረጋችሁ፣ ቴሌግራም ፎርዋርድ ያደረጋችሁ፣ በማታውቁት ነገር ገብታችሁ ሐሰትን ያራባችሁ ንስሐ ልትገቡ ይገባል። ንስሐ ልገባ ይገባል። የክፉ ነገሮች ተባባሪ ሆነናል። ፍቅር
ጥሩ ነው። ሰዎችን ሁሉ መውደድ ጥሩ ነው። እርስ በርስ መዋደድ ጥሩ ነው። በቤተ ክርስቲያን ውስጥ ሆነው ግን ሐሰትን የሚያራቡትን ግን ልንተባበር አይገባም። ራሳችንን ከህብረቱ ማግለል ይገባል። ከሰዎች እና ለኛ የሚቀርልን ነገር እርስ በርሳችን እንዋደዳለን። እዚህ ብቻ ሳይሆን ከሌሎች ጋር ሌሎች ወገኖቻችን እንወዳቸዋለን። በተለይ ደግሞ የክርስቶስ ሆነው በአንዳንድ ትምህርቶች የማንስማማቸው ይኖራሉ። ያ ትምህርት እኛ መልስ የሌለን እነሱ መልስ የሌላቸው ይሆናል። ምን ያክል ከነሱ ጋር እነሱን እንወዳቸዋለን። በችግሮቻቸው እንደርሳለን፣ በደስታዎቻቸው እንደርሳለን፣ እንደጋገፋለን። ከዚህ ባሻገር በሀገራችን ውስጥ ያለው የፖለቲካ ትኩሳት የራሱ ችግር አለው። ያንንስ ተሻግረን መሄድና ወንድሞቻችን እናቶቻችንን መውደድ ችለናል ወይ? ከቻልን ፈውስን ለሀገራችን እናመጣለን። ካልቻልን ችግር አለው፣ ንስሐ ልንገባ ይገባል። ሐሰተኞችን ሐሰተኞች ናቸው ወይ እንላለን? የሀገር መሪ ይሁን የፖለቲካ ሰዎች ይሁኑ የፈለጋቸው ይሁኑ ነቢያት ነን የሚሉ ይሁኑ ራሳቸውን ሐዋርያ ያሉ ይሁኑ የራሳቸው ሐሰትን ሐሰት ነው እንላለን ወይ? ካላልን ሌላ ስም ሰጥተነዋል ማለት ነው። መልካም ስም ሰጥተነዋል ማለት ነው። መልካም ስም የለውም። ከሕይወታችን ልናስወግደው ንስሐም ልንገባ ያስፈልጋል። ከኛ የሚጠበቀው እውነተኛ ፍቅር፣ እውነትን መናገር። ምሳሌያችን ክርስቶስ ነው። ሞዴላችን ክርስቶስ ነው። እሱ እውነት ነው። እሱ ፍቅር ነው። እሱ ነው የእኛ ሞዴል። ማንም አይደለም፣ ሌላ ማንም አይደለም። በመስተመጨረሻ ዮሐንስ ኢሜይልን ፌስቡክን ምናምን የሚወድ አይመስልም። ምን አለ? ብዙ ደስተኛ አይመስልም። በሱ ብዙ የምጽፍላችሁ ነገር ነበረኝ፣ ይሁን እንጂ በወረቀትና በቀለም እንዲሆን አልፈልግም አለ እና ይልቅ ነው ምን አለ፣ ዳሩ ግን ደስታችሁ ፍጹም ይሆን ዘንድ ወደ እናንተ መጥቼ ፊት ለፊት ላጋራችሁ ላነጋግራችሁ ተስፋ አድርጋለሁ አለ። ፊት ለፊት መነጋገር፣ ፊት ለፊት አብሮ መሰብሰብ በጣም አስፈላጊ ነው። ስለተቸገረን በኮቪድ ምክንያት በቴሌግራም መልእክቶችን በማህበራዊ ሚዲያ መልእክቶችን እናዳምጣለን። ችግር ስላመጣብን ነው። በዛ ግን እንድንቀር ግን አይደለም። ፊት ለፊት መገናኘታችን አስፈላጊ ነው። ተጠንቅቀን ታዲያ የሚገባውን ጥንቃቄ እያደረግን ፊት ለፊት መገናኘት በጣም አስፈላጊ ነው ለክርስቲያኖች። ምክንያቱም ጌታ ስትሰበሰቡ እኔ በመካከላችሁ እገኛለሁ ይላል። የቀበሌ ስብሰባና የእኛ ስብሰባ ልዩነቱ ዋናው ጌታ በመካከላችን ይገኛል። ሂስ ፕሬዘንስ አለ፣ በመካከላችን አለ፣ ይለያል። ከዛ በተረፈ እርስ በርሳችን እንተናነጻለን፣ መዋደዳችንን እንገልጻለን፣ ወደ ተግባር እንቀይረዋለን። ሌላው የክርስቶስ ትእዛዝ ነው። መሰባሰባችን የክርስቶስ ትእዛዝ ነው። እንግዲህ ይህንን ሁሉ የምናደርገው እርስ በርሳችን ተዋደን ሌሎች አይተውን ወደ እኛ እንዲመጡ ነው። የክርስቶስ ሰዎች ናቸው፣ የእግዚአብሔር ሰዎች ናቸው እንድንባልና እሱ እንዲከብር ነው። ሰዎች የሞተላቸው ሰዎች፣ እሱን የማያውቁት ሰዎች ወደ እሱ እንዲመጡ ነው። የእግዚአብሔር ሰዎች መሆናችንን ሰዎች ሁሉ ይወቁ። በምን? እርስ በርሳችን በመዋደድ እውነትን በመናገር ምላችሁ ታውቃላችሁ። ድሮ አሁን አላውቅም፣ ጴንጤ የሚምለው ምሎ ነው። ድሮ እሱም ነው ሌላ እውነት ነው። ተው እንጂ ሲባል እውነት ካለ ሰዎች ሁሉ ያምናሉ። እውነት ካልን ሰዎች ሁሉ ያምኑናል። ዛሬ እውነት ብንል ሌላ ይድፋን ብንል ያምኑ ነው እንደሆን አላውቅም። ግን እውነትን መናገር፣ እውነተኛ መሆንን፣ እውነትን ማስተላለፍ
ስተትን ስተት ነው ውሸትን ውሸት ነው ማለት የምቻል ይኖርብናል። እግዚአብሔር ለዛ ይርዳል። ያንን አርገን ከሆነ ግን ወንድሞችና እህቶቼ እኔን ጭምር ንስሐ ገብተን እንመለስ። ይህን ስናረግ ለቤተ ክርስቲያናችንም ለሌሎችም አብያተ ክርስቲያናት ለሀገራችንም ፈውስ እንሆናለን። የጠፋው እሱ ስለሆነ እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ ቃልህ ዘላለማዊ ነው። ሁሉ ጊዜ የሚሰራ ነው። ሁሉ ጊዜም አዲስ ነው። ቃልህ የምንኖርበትን ዘመን የበፊቱንም ወደፊትም የሚሆነውንም ዘመን ሁሉ ማየት የምንችልበት መነጽር ነው። ሁሉ ጊዜ ይሄንን መነጽር ይዘን መልህቅም አድርገን የምንኖርበትን ጸጋ እንድታበዛልን እለምንሃለሁ። እኔም ሆንኩ ወገኖቼ ከቃልህ በጎደልንበት ፍቅር ጎሎን ቢሆን እውነትንም ደግሞ እውነትን ማስተላለፍን ጎሎን ቢሆን ስተትን ውሸትን መኮነን ቸግሮን ቢሆን በዚህ ሁሉ ጌታ ሆይ ይቅር እንድትለን ህይወታችንም እንድታድስ በእውነትም ደግሞ ሰዎች ያንተ ደቀ መዛሙርት ያንተ ህዝብ ያንተ ልጆች ናቸው ብለው ማየት እንዲችሉ እንድታደርግ በህይወታችን ለምናለን። ጌታችንና አምላካችን ሆይ በንግግሬ በስብከቴ የስንፍና ንግግር ተናግሬ ከሆነ ያንተን ሐሳብ ተናግሬ ከሆነ ከወገኖች አእምሮ እንድታወጣ ፍጹም እንድታጠፋ ለምንሃለሁ። መልካም የሆነውን ነገር ግን በአእምሯቸውም በልባቸውም እንድትተክል ለምንሃለሁ። ጌታ ሆይ ስምህ ብሩክ ይሁን። አንተን መስለን አንተን አስከብረን የምንኖርበትን ጸጋ ዕለት በዕለት አብዛልን። በጌታችን በኢየሱስ ክርስቶስ ስም አሜን።